ሰላም የቢኒ 27 የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ቢኒያም ነኝ። ዛሬ ይዤላችሁ የመጣሁት ስልካችን ላይ የምንጠቀማቸው የፎቶሾፕ አፖችን ሲሆን 5 አፖችን ይዤላችሁ መጥቻለሁ። እነዚህ አፖች የተለያዩ ጥቅሞችና አገልግሎት ያላቸው ሲሆኑ እንግዲህ እነዚህን አፖች ፕሌይ ስቶር ላይ ዳውንሎድ አርግታችሁ እንድትጠቀሙት በመምከር ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልኩኝ እንዲሁም ቪዲዮን ከወደዳችሁት ላይክ በማድረግ ከኛ ጋር ይቆዩ እያልኩኝ ወደ ትምህርታችን እንገባለን። መጀመሪያ ላይ የምንመለከተው ራውንድድ ፎቶ ይባላል። ራውንድድ ፎቶ ይሄንን ነው። ራውንድድ ፎቶ ይባላል። ፎቶአችንን በሰርክል የሚያስቀምጥልን ነው። አሁን ለምሳሌ ይሄንን ፎቶ እንደዚህ በሰርክል ነው የሚያደርግላችሁ። የናንተ የመረጣችሁትን ፎቶ በሰርክል እንዲቀመጥላችሁ ከፈለጋችሁ ይሄ ራውንድድ ፎቶ በጣም ምርጥ አፕ ነው። ከፈለጋችሁ ደግሞ በተለያየ ሰርክል አይነት በተለያየ ሰርክል ሳይዝ ያረግላችኋል። ይሄ ሌላ ጥቅሙ ነው እና ፎቶአችሁን በፍሬም እና በሰርክል የሚያረግላችሁ አፕ ነው። ፕሌይ ስቶር ላይ ይገኛል። ዳውንሎድ በማድረግ መጠቀም ትችላላችሁ። ራውንድድ ፎቶ ይባላል ይሄ አፕ እንግዲህ በሁለተኛ ላይ የምናየው የፎቶአችንን ባክግራውንድ የሚያጠፋልን ነው። ይሄ ደግሞ ባክግራውንድ ሄርዘር ይባላል። ባክግራውንድ ሄርዘር ይሄው እንግዲህ እንደምትመለከቱት ይሄ ነው አፑ። የባክግራውንዳችንን የፎቶአችንን ባክግራውንድ የሚያጠፋልን አፕ ነው። በጣም ተወዱታላችሁ። አሁን ለምሳሌ እኔ የዚህን ፎቶ ባክግራውንድ እያጠፋ ላሳያችሁ። በጣም ደስ የሚል አፕ ነው። በአውቶ እንደዚህ የፎቶአችሁን ባክግራውንድ እንደዚህ በማጥፋት ከፎቶአችሁ ጀርባ ያለውን ሁሉ ነገር ማጥፋትና ማጽዳት ትችላላችሁ። ፕሌይ ስቶር ላይ ታገኙታላችሁ። አፑን ባክግራውንድ ሄርዘር ይባላል። ዳውንሎድ በማድረግ ትጠቀማላችሁ ማለት ነው። ተመልካቾቼ በሶስተኛነት የምናየው B612 ይባላል። ፕሌይ ስቶር ላይ ይገኛል። ይሄ ነው አፑ። እንግዲህ እንደምትመለከቱት በዚህ አፕ ላይ የተለያዩ የፎቶ ኢፌክቶች አሉት። እንግዲህ እነዛን አንዳንድ ኮኔክሽን ይጠይቃል። እነሱን በማውረድ ደስ የሚሉ የፎቶ ኢፌክቶች አሉት። እነሱን ፎቶአችሁ ላይ በማድረግ እንዲሁም ፎቶም የራሱ ካሜራ ስላለው የቪዲዮም ሆነ ፎቶም በዚሁ በራሱ ካሜራ ትጠቀሙበታላችሁ። ያው እንግዲህ ፊልተሮችም አሉት እንደምትመለከቱት እነዚህን የመሳሰሉ ቆንጆ ፊልተሮች አሉት። በጣም ብዙ ፊልተሮች ነው ያሉት። አንዳንዱን ዳውንሎድ የሚደረጉ ናቸው። እንግዲህ በጣም ተወዱታላችሁ። ይሄ አፕ ፕሌይ ስቶር ላይ ይገኛል። ዳውንሎድ በማድረግ እንግዲህ መጠቀም ትችላላችሁ ማለት ነው። ቆንጆ አፕ ነው። እኔም እየተጠቀምኩበት ያለው አፕ ነው። እናንተም እንድትጠቀሙበት ተመክራችኋለሁ። እንግዲህ ፕሌይ ስቶር ላይ ያለላችሁ በማውረድ መጠቀም ትችላላችሁ ማለት ነው። በአራተኝነት የምንመለከተው ሎጎ ፒት ፕላስ ይባላል። ይህ አፕ እንግዲህ እንደምትመለከቱት ነው። በዚህ አፕ ላይ የፈለጋችሁትን አሁን ለምሳሌ የፌስቡክ ከቨር ከፈለጋችሁ አለ፣ የትዊተር ከቨር ከፈለጋችሁ አለ፣ የዩቲዩብም እንደዚሁ የናንተ ሶሻል ሚዲያዎች የሆኑት እንዳለ ከቨሮች እንዳለ አሉት። በዚህ አፕ ላይ እንደፈለጋችሁ መጠቀም ትችላላችሁ። አሁን ለምሳሌ እዚህኛው ላይ ገብታችሁ ባክግራውንድ የሚያጠፋላችኋል። በነገራችሁ ላይ ይሄኛው አፕ ከስሩ ሌላ ባክግራውንድ ትመርጡለትና ያን የመረጣችሁለትን ባክግራውንድ ፎቶ የሚያጠፋላችሁ ይሆናል። አሁን ለምሳሌ ላሳያችሁ።
ለምሳሌ ይሄንን ፎቶ ባክግራውንድ እንደምትመለከቱት ተመልካቾቼ እንደዚህ አርግታችሁ በዚህ ፎቶ ላይ ደግሞ ሌላ ፎቶ አድ በማድረግ አሁን በዛኛው ፎቶ ላይ እንደምትመለከቱት ሌላ ፎቶ አድ በማድረግ የዚህን ፎቶ ደግሞ ባክግራውንድ እንደምትመለከቱት እዚህ ጋር በአውቶ ሞድ የዚህ ባክግራውንድ እንደዚህ አጥፍታችሁ እዛኛው ፎቶአችሁ ላይ መጠቀም ትችላላችሁ። አሁን እንደምታዩት ተመልካቾቼ እንደዚህ ፎቶ ባክግራውንድ ላይ እንደዚህ አድ በማድረግ የፎቶ ላይ መጨመር ትችላላችሁ። እንዲሁ ከቨሮችን ምናምንም በዚህ አፕ ላይ መጠቀም ትችላላችሁ። እንግዲህ በጣም ተወዱታላችሁ። ፕሌይ ስቶር ላይ አለ። ሎጎ ፒት ፕላስ ይባላል። ዳውንሎድ በማድረግ መጠቀም ትችላላችሁ። እንዲሁም ቴክስቶችንም እዚህ ላይ አድ በማድረግ ፎቶአችሁ ላይ መጨመር ትችላላችሁ። ተወዱታላችሁ። እንግዲህ ዳውንሎድ በማድረግ ፕሌይ ስቶር ላይ ሎጎ ፒት ፕላስ በማለት ዳውንሎድ በማድረግ መጠቀም ትችላላችሁ ማለት ነው። በመጨረሻ የማሳያችሁ ደግሞ ፎቶአችሁን ሌላ ባክግራውንድ የሚሰጥላችሁ አፕ ነው። በጣም ተወዱታላችሁ። አዶቤ ፎቶ ሚክስ ይባላል። በጣም የምትወዱት አፕ ነው። ፕሌይ ስቶር ላይ አለ አፑ። ዳውንሎድ በማድረግ መጠቀም ትችላላችሁ። እንደምትመለከቱት ይሄ ፎቶ ላይ ያለውን ኢፌክት የራሳችሁን ባክግራውንድ የምትጨምሩበት አፕ ነው። ይሄው እንደምትመለከቱት ይሄ ነው አፑ። እንግዲህ የራሳችሁን ኢፌክት አሁን ለምሳሌ ባክግራውንድ የራሳችሁን አርግታችሁ ይሄንን ፎቶ ባክግራውንድ ፊት ለፊት እንዲመጣላችሁ ከፈለጋችሁ ይሄ አፕ በጣም ተመራጭ ነው። እንደምትመለከቱት እኔ አሁን እያሳየዋችሁ ያለሁት እንዴት ባክግራውንድ እንጠቀማለን በዚህ አፕ የሚለውን ነው። እንደምታዩት እዚህኛው ባክግራውንድ ላይ ቀደም ከነበረው ባክግራውንድ ላይ እንደዚህ የሚያመጣላችሁ ይሆናል ማለት ነው እና ተወዱታላችሁ። እንግዲህ ይሄን አፕ ፕሌይ ስቶር ላይ ይገኛል። ዳውንሎድ በማድረግ መጠቀም የምትችሉ ይሆናል። እንግዲህ በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ ጻፉልኝ፣ አየዋለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልኩኝ ቸር ያቆየን።